የነስልኝ ልማጮቻችን ይህ የሚስን አዲስ ነው የዕለት አርብ መረጃዎችን ወደ እናንተ እናደርሳለን ነሀሴ 5 አገር አቋራጭ የጭነት ተሽከርካሪ ባለንብረቶች በግብር አከፋፈል ቅሬታቸውን አሰሙ በአገር አቋራጭ ትራንስፖርት አገልግሎት ላይ በተደረገ የግብር አከፋፈል አስተራሎት ስራችንን ለመስራት ተቸገርን ያሉ አ3 አገር አቋራጭ የጭነት ትራንስፖርት ባለንብረቶች አክሲዮን ማህበራት ቅሬታቸውን አሰሙ የጭነት ትራንስፖርት ተሽከርካሪ ባለንብረቶቹ አመታዊ ግብራቸውን ከዚህ በፊት በነበሩት አመታት በቁርጥ ግብር ሲከፍሉ የነበረ ሲሆን በለውጡ መሰረት የቁርጥ ግብሩ ቀርቶ ተሽከርካሪዎቹ ባስገቡት ገቢ እንዲሆን ተደርጓል ሲል ሪፖርተር አስነብቧል አስራሩ ተግባር ሲደረግ የነበረው በስራው ባህር የተነሳ የአገር ቆራጭ ትራንስፖርት አገልግሎት በሚሰጥበት ጊዜ ህጋዊ ደረሰኝ መመዝገብ ና የሂሳብ መዝገብ ለማያያዝ አስቸጋሪ በመሆኑ እንደነበር ማህበራቱ ለትራንስፖርት አሰሪዎች ፌዴሬሽን በጻፉስ ደብዳቤ ቅርታቸውን ለመንግስት አቅርቧል ሆኖም የተሽከርካሪዎቹ ባለንብረቶች የአመት ገቢያቸው ከግማሽ ሚሊዮን ብር በላይ በመሆኑ የተሽከርካሪ ባለንብረቶቹ ደረሰኝ አሳተመው ገቢና ወጪ የሚያመላክት የሂሳብ መዝገብ እንዲያስገቡ የሚያስገድድ መመሪያ ወጥቶ ተግባራ እየተደረገባቸው እንደሆነ እንደሆነም ገልጸዋል በ13 ማህበራት የተደራጁ 1465 የጭነት ተሽከርካሪዎች ባለንብረቶች ለፌዴሬሽኑ በደብዳቤያቸው ባብራሩት መሰረት አሽከርካሪዎቹ በየዕለቱ ስምሪታቸው ህጋዊ ደረሰኝ እንደማያቀርብላቸውና ሰነድ አልባ ወጪዎች ያጋጥሟቸዋል ፌዴሬሽኑም ከማህበራቱ ቅሬታዎቹ በዝርዝር እንደደረሱትና ለአዲስ አበባ ገቢዎች ቢሮ እንዲሁም የተለያዩ የሚኒስትር መስሪያ ቤቶች በግልባጭ እንዲያውቁት በማድረግ ደብዳቤ እንደጻፈላቸው የፌዴሬሽኑ የስራ አመራሮች ገልጸዋል በጉዳዩ ላይም ከገቢዎች ቢሮእና ና ከሌሎች ከፍተኛ የመንግስት ሀላፊዎች ጋር ሀሙስ ነሀሴ አራት ቀን ሁለት ሺ አስራ አምስት ለችግሩ እልባት ለመስጠት እንደሚወያዩ አመራሮቹ ተናግረዋል ባለንብረቶቹ ለጥገና ወጪዎቻቸውና ለባለሙያዎች አገልግሎት የሚፈጽሙት ክፍያ በከፍተኛ መጠን የጨመረ መሆኑንና ለዚህም ወጪ ህጋዊ ደረሰኝ የማያገኝ እንደሆነ ለተሽከርካሪዎች ጥበቃ በቀን ቢያንስ እስከ 300 ብር ያለደረሰኝ እንደሚያወጡ እንዲሁም ለጭነት ስራ የሚከፈለው የደላላ ክፍያም በተጨማሪ ደረሰኝ ከሌላቸው ወጮች መል እንደሚገኝ አክለዋል ተሽከርካሪዎች ጅቡቲ ውስጥ አደጋ ቢያጋጥማቸው ለመኪና ማንሻ ክሬን እስከ 800 ሺህ ብር እንደሚያወጡ ለጥበቃም በቀን እስከ 10 ሺህ ብር ለፖሊስ ሪፖርት ደግሞ እስከ 50 ሺህ ብር እንደሚያወጡ እነዚህ ወጪዎችም በደረሰኝ ስለማይወራረዱ በገቢና በውጪ ስሌት መሰረት የሚከፈል ግብር እንደማያዋጣቸው አስረድተዋል የማህበራቱ አባላት የ2015 በጀት አመት ግብር ለመክፈል በክፍላተ ከተሞች ገቢዎች ጽፈት ቤት በሄዱበት ወቅት አንዳንድ ክፍላተ ከተሞች ለሚቀጥለው አመት ደረሰኝ አሳትመው የሂሳብ መዝገብ እንዲይዙ በግዴታ እንዳስፈረሟቸው የተወሰኑት ደግሞ የሂሳብ መዝገብ ካላመጡ ግብር መክፈል እንዳይችሉ እንደነገሯቸው ለፌዴሬሽኑ መጽሐፍት ደብዳቤ ገልጸዋል ዘገባው ከማህበራቱ አንደኛው የሆነውን የደጀን ሀገር አቆራጭ ትራንስፖርት ማህበር አመራር የሆኑትን አቶ ክብረት አለማየው ገልጸውልኛል ብሎ እንዳስነበበው ማህበራት ወደ ንግድ ድርጅትነት ከመቀየራቸውና የመንግስትን ግብር ይክፈሉ ከመባሉ በፊት በራሳቸው በተበታተነ ሁኔታ ግብር ይከፍሉ የነበረ ባለ ንብረቶች አሁን ከማህበሩ ጋር የኪላይ ውል ገብተው እንዲከፍሉ ከመሆኑ ጋር ተያይዞ የመጣ ችግር ነው ብለዋል ዘርፉ በደም ተደራጅቶ እንዲቀጥል የቁርጥ ግብር እንዳለ ሆኖ ትራንስፖርተሩም ከማህበሩ ጋር በኪራይ ውል ሳይሆን ኮንትራት እየወሰደ መስራት ነው ያለበት ሲሉ አስረድተዋል አምባሳደር ኢላሚንሱፍ በሶማሊያ የኢትዮጵያ ሰላም አስከባሪ ወታደሮችን አመሰገኑ በሶማሊያ የአፍሪካ ህብረት ልዩ ተወካይ አምባሳደር መሐመድ ኤላሚን ሱፍ የኢትዮጵያ ሰላም አስከባሪ ወታደሮች ሶማሊያን ለማረጋጋት ላደረጉት አስተዋጽኦ አመስግነዋል በሶማሊያ ባይደዋ ሰላም ማስከበር ተልኮ ግዳጃቸውን የፈጸሙ የኢትዮጵያ ወታደሮች የአፍሪካ ህብረት የሽግግር ተልኮ ከፍተኛ አመራሮች በተገኙበት ሽኝትና የሜዲያ ሽልማት ስነ ስርዓት በዝግጅቱ ላይ በሶማሊያ የደቡብ ምዕራብ ክልል ፕሬዚዳንት አብዲልአዚዝ ሀሰን መሐመድ በሶማሊያ የኢትዮጵያ አምባሳደር ሙክታር መሐመድ የአፍሪካ ሰላም አስከባሪ ሀይል አዛዥ ሌጀር ጄኔራል ሳም ሆኪይድንግ እና ና ሌሎች ዲፕሎማቶች ተገኝተዋል በሶማሊያ የአፍሪካ ህብረት ልዩ ተወካይ አምባሳደር ኤል አሚን ሶፍ ኢትዮጵያውያን ወታደሮች በሶማሊያ ሰላም እንዲሰፍን ላሳያችሁት ትጋትና ቁርጠኝነት አመሰግናለሁ ብለዋል ኢትዮጵያ ወታደሮች ባደረጉት ድጋፍ መሰረት አሁን ላይ ሶማሊያ እንደ አልሸባብ ያሉ አሸባሪዎችን ለመዋጋት ከፍተኛ ቅም መፍጠሯን አምባሳደሩ አብራርተዋል በሶማሊያ የኢትዮጵያ አምባሳደር ሙክታር መሐመድ በበኩላቸው ኢትዮጵያ የአፍሪካ ህብረት በሶማሊያ ሰላም ለማስከበር የሚያደርገውን ጥረት ለማገዝ ቁርጠኛ መሆኗን ገልጸዋል በሀገሪቱ በይ ባኮል ና ጊዶ የተባሉ ክልሎች በአፍሪካ ህብረት ሰላም ማስከበር ተልኮ ስር በኢትዮጵያን ወታደሮች ሲጠበቁ የነበሩት አካባቢዎች መሆናቸውን የህብረቱ መረጃ ያመለክታል ኢትዮጵያ ከሀገራትና ከዓለም አቀፍ ተቋማት ጋር ያላትን ትብብር አጠናክረ እንደምትቀጥል ገለጸች ኢትዮጵያ ከሀገራትና ከዓለም አቀፍ ተቋማት ጋር ያላትን የባለ ብዙ ወገንና የሁለትዮሽ ትብብሮች አጠናክረን እንደምትቀጥል የውጭ ጉዳይ ሚኒስትር አስታወቀ የሚኒስትር መስሪያ ቤቱ ቃል አቀባይ አምባሳደር መለስ አለም ከሰሞኑ በኢትዮጵያ የተደረጉ የተለያዩ ሀገራት ባለስልጣናት ና የዓለም አቀፍ ተቋማት መሪዎች ሽፋዊ ጉብኝት ላይ ያተኮረ መግለጫ ሰጥተዋል የደቡብ ሱዳን ፕሬዝዳንት ሳልቫኪር ማያርዴት በኢትዮጵያ ያደረጉት ጉብኝት የሁለቱን ሀገራት የዳበረ ና ወደ ተሻለ የተጠቃሚነት ደረጃ የማሳደግ ዓላማ የነበረው እንደሆነም ነው የተነሳው ይህንን ገቢር ለማድረግም ስኬታማ ምክክር የተደረገበት ነው ብለዋል ቃል አቀባዩ ከሲመታቸው ወዲህ የመጀመሪያ ይፋዊ የአፍሪካ ጉብኝታቸውን በኢትዮጵያ ያደረጉት የደቡብ ኮሪያ የውጭ ጉዳይ ሚኒስተር ፓርክ ጂንን ጨምሮ የጃፓን የውጭ ጉዳይ ሚኒስተር ሀያሺ ዮሺማሳ የደቡብ አፍሪካ አለም አቀፍ ግንኙነትና ትብብር ሚኒስተር ናኔሊ ፓንዶር የነበራቸው የኢትዮጵያ ጉብኝትን ተነስቷል ቃል አቀባዩ አክለውም የዓለም ባንክ ፕሬዝዳንት አጃይ ባንጋ እንዲሁም የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር ሃኔቲ ዌበር በኢትዮጵያ የተሳካ ቆይታ አድርገዋልም ብለዋል ባለፉት ቀናት የተደረጉ ይፋዊ ጉብኝቶች ኢትዮጵያ ከተለያዩ ሀገራትና አለም አቀፍ ተቋማት ጋር ያላትን የባለብዙ ብዙ ወገን እንዲሁም የሁለትዮች ዲፕሎማሲያዊ ትብብር ይበልጥ ማጠናከር ያስቻሉ መሆናቸውን ገልጸዋል የሽብር ስጋቶችና ድንበር ተሻጋሪ ወንጀሎችን ለመከላከል የገጠነው ሀገራት በትብብር መስራት እንደሚገባቸው ተገለጸ በአፍሪካ ቀንድ የሽብር ስጋቶችና ድንበር ተሻጋሪ ወንጀሎችን ለመከላከል ና ለመቆጣጠር የቀጠና ሀገራት በትብብር መስራት እንደሚገባቸው ተገለጸ ኢትዮጵያ ኬንያ ሶማሊያ ጅቡቲ ና ያካተተና ያካተተ ና የሀገራቱ የመረጃና ና ደህንነት ተቋማት ከፍተኛ የስራ ኃላፊዎች የተሳተፉበት የምክክር ጉባኤ በአዲስ አበባ ተካሂዷል የብሔራዊ መረጃ ና ደህንነት አገልግሎት ምክትል ዳይሬክተር ጀኔራል አቶ ታዜር ገብረ እግዚአብሔር የምክክር መድረኩን በከፈቱበት ወቅት እንደተናገሩት ምስራቅ አፍሪካ ለሽብርተኞች ምቹ የሆነ ቀጠና ብቻ ሳይሆን ሽብርተኝነት አሁንም የቀጠና የጸጥታ ስጋት ችግር ሆኖ ቀጥሏል በተለይ የአልሸባብ ና የአይኤስ የሽብር ቦኖች በቀጠለው የተለያዩ ሀገራት ውስጥ መረባቸውን ዘርግተው እኩይ ተግባራቸውን ለመፈጸም ሊተቀን እየጣሩ ነው እነዚሁ ሽብርተኛ ቡድኖች በፋይናንስ በሰው ኃይል ምልመላ በስልጠናና ቁሳቁስ በመደጋገፍ የጥፋት ሴራቸው ስር እንዲሰድ ያላሰለሰ ጥረት በማድረግ ላይ ይገኛሉ ቀጠናው ለህገወጥ የሰዎች ዝውውር መተላለፊያ ህገወጥ የጦር መሳሪያ ንግድና ድንበር ተሻጋሪ ወንድሎች መስፋት የሚስተዋልበት መሆኑን ለዚህ እኩ ድርጊታቸው ምቹ ሁኔታዎችን ፈጥሯል ብለዋል ከሽብርተኞች ጋር የሚደረግ ትግል በአንድ ሀገር ጥረት ብቻ የሚሳካ ባለመሆኑ የጸረ ሽብር ዘመቻን ሀገራት ውበትብብርና አጋርነት በጋራ ሊያከናውኑ እንደሚገባ አቶ ታዜራ ተዋል የብሔራዊ መረጃና ደህንነት አገልግሎት ባለፈው አንድ አመት ውስጥ በሽብርተኝነት ለመከላከል ረገድ ከውጭ አቻይ መረጃና ደህንነት ተቋማት ጋር በተከናወኑ የትብብር ስራዎች ሊፈጸሙ የነበሩ የሽብር አደጋዎችን በመቀልበስ በሴራው እጃቸው ያለበትን 165 የአልሸባብ አባላት እንዲሁም 121 የኤስ አባላት በቁጥጥር ስር እንዲውሉ ማድረጉን አስታውሰዋል በምስራቅ አፍሪካ በተለይም በእንድ ውቅያኖስ አዋሳኝ ሀገሮች ውስጥ በአሸባሪ ቡድኖችና ድንበር ተሻጋሪ የተደራጁ የወንጀል ኔትወርኮች መካከል ያለው ትስስር የጨመረ መምጣቱ በመድረኩ ተገልጿል የሽብር ስጋቱ ለመክታት በሁለትዮሽ በክፍለ አህጉር በአህጉርና አቀፍ ደረጃ ይበልጥ የተቋማት ትብብርንና ቅንጅትን ማጠናከር አስፈላጊ መሆኑን ተጠቁሟል። የሽብር ቡድኖችን ምልመላ ፕሮፓጋንዳን ና ጽንፈኝነት መከላከል ላይ የሚወሰዱ እርምጃዎችን ማጠናከር በትኩረት ሊሰራ እንደሚገባ ተገልጿል የብሔራዊ መረጃ ደህንነት አገልግሎት መረጃ እንዳመለከተው የሽብር ቡድኖችንና የወንጀል ኔትወርኮችን በጋራ የድንበር ስራዎች ለመከላከል የሁለትዮሽ ና ባለብዙ ወገን ትብብርን ማጠናከር አስፈላጊነት ላይ ከስ ላይ ተደርሷል በዚሁ መሰረት የሽብርተኞች የፋይናንስ ምንጭ መለየትና ማድረቅ የሚያስችሉ እርምጃዎችን ጨምሮ የጸረ ሽብር ዘመቻን በጋራ በማካሄድ ውጤታማ ሊያደርጉ የሚያስችሉ ሀይነጥቦችን የያዘ ምክራ ሀሳብ በማስቀመጥ የምክክር መድረኩ ተጠናቋል ጦርነት የመጀመሪያ ተጠቂ ሴቶችና ህጻናት በመሆናቸው ያለምንም ቅድመ ሁኔታ ጦርነቱ እንዲቆም ተጠየቀ በጦርነትና አለመረጋጋት ምክንያት በሚፈጠረው ቀውስ የመጀመሪያ ተጠቂዎችና የመከራው ገንፈት ቀማሾች ሴቶችና ህጻናት ናቸው ሲል በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የሴቶች ክንፍ ገለጸ የጋራ ምክር ቤቱ የሴቶች ክንፍ ይህንን ያለው ወቅታዊ ጉዳይን አስመልክቶ በትላንትና ለት ባወጣው መግለጫ ነው ኢትዮጵያ ከቅርብ አመታት ወዲህ ግን በሁሉም ክልሎች በሚባል ደረጃ በኦሮሚያ በሶማሊያ በአፋር በቤንሻንጉል ጉምዝ በደቡብ በጋምቤላ በአዲስ አበባ ና በሌሎቹ በተከሰቱ ግጭቶች ና በትጥቅ የታገዙ ግድያዎች የህብረተሰቡን ኑሮ የተፈታተኑ የምድር ሲኦል እያደረጉበት ይገኛሉ ያለው በትግራይ የተፈጠረው ጦርነት የዜጎቻችን እልቂት በትግራይ የተፈጠረው ጦርነት የዜጎቻችንን እልቂት ና ከፍተኛ የንብረት ውድበትን ማድረሱን አስታውሳል በሀገራችን ለሚነሱ ፖለቲካዊ ጥያቄዎችም ሆነ ለዋሉ ላደሩ ቅሬታዎች የሚወሰዱ የመፍትሄ እርምጃዎች የችግሩን መነሻ ምክንያት ያልመረመሩና ዘላቂ መፍትሄ መንገዶችን ከመከተል ይልቅ ወደ ኃይል አማራጭ የሚያዘነብሉ በመሆናቸው ነገሮች ከድጡ ወደ ማጡ ሆኗል ያለው መግለጫው በመሆኑም የጋራ ምክር ቤት አባላቱ ጥሪዎችን ያስተላለፉ ሲሆን ከቀደመው የትግራይ ጦርነት በመማር ያለምንም ቅድመ ሁኔታ ጦርነቱ ቆሞ ችግሮች በድርድር ነው ውይይት እንዲፈቱ በአጽኖት ጠይቋል በተጨማሪም ሮጠው ማምለጥ የማይችሉ አረጋውያን ሴቶችና ህጻናት በከፍተኛ የደህንነት ስጋት ውስጥ በመሆናቸው መንግስት አስፈላጊውን ጥበቃ እንዲያደርግላቸው እንዲሁም የሰላም ጠንቅ የሆኑ ፖለቲካዊ ጥያቄዎች መነሻ ተፈትሾ ዘላቂ መፍትሄ የሚፈለግበትን የጋራ መድረክ መንግስት እንዲያመቻችም ጠይቋል መግለጫው ሚዲያዎችና ማህበራዊ አንቂዎች ግጭቱን ከማባባስ እንዲቆጠቡ ያሳሰበ ሲሆን ሁሉንም ባለድርሻ አካላት ግጭቶችን ለማስቆም መፍትሄ እንዲፈልጉም ጠይቋል የኤሌክትሪክ አገልግሎት ህንፃ ግንባታ በገንዘብ ጥረት መቆሙ ተነገረ ኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባ ከተማ ሜክሲኮ ተብሎ በሚጠራው አካባቢ በ 2 ቢሊዮን ብር ያስጀምረው ባለ36 ፎቅ የዋና መስሪያ ቤት ህንፃ ግንባታ በገንዘብ ጥረት ምክንያት መቆሙን ሪፖርተር ዘግቧል በ3543 ካሬ ሜትር ላይ የሚገነባው ባለ አራት ብሎኮች ህንፃ ግንባታ አምስት ዓመታትን ይወስዳል ተብሎ ነበር ይሁን እንጂ በበጀት እጥረት ምክንያት አንድ ዓመት በሙሉ ግንባታው ሳይጀምር ቀርቷል ዲዛይን ተሰርቶለት የመሰረት ድንጋይ ተጠቃምጦለት እንደነበር የአገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ተናግረዋል የኤሌክትሪክ አገልግሎት የለውጥ ስራ ሁሉን ዘርፍ የዳሰሰ በመሆኑ ህንፃውን ለማስገንባት የገንዘብ እጥረት በማጋጠሙ ቅድሚያ ትኩረት የሚያስፈልጋቸው ጉዳዮች ላይ ትኩረት ተሰጥቷል ብለዋል አቶ ሽፈራው በተቋማቸው የ215 ዓ ም በጀት ዓመት እቅድ አፈጻጸም ና በ216 ዓ ም የትኩረት አቅጣጫዎች ላይ ለጋዜጠኞች መግለጫ ሰጥተዋል የኢትዮጵያ ኤሌክትሪክ አገልግሎት በ215 በጀት ዓመት 522032 አዳዲስ ደንበኞችን የኤሌክትሪክ ኃይል ተጠቃሚ ለማድረግ አቅዶ 35344 ደንበኞችን ከኃይል ጋር በማገናኘት የእቅዱን 765 167 ማስመዝገቡን አቶ ሽፈራ አስረድቷል ተቋሙ ከኤነርጂ ሽያጅ ከአዲስ ኤሌክትሪክ መስመር ማስቀጠያና ከንብረት ማስወገድ 37 ቢሊዮን ብር ለመሰብሰብ አቅዶ 35 ቢሊዮን ብር ማግኘቱን አስታውቀዋል ከተቀለ ገቢው ከኢነርጂ ሽያጅ ለመሰብሰብ ከታቀደው 27 ቢሊየን ብር ውስጥ 25 ቢሊዮን ብር አሳክቻለሁ ብሏል በአጠቃላይ የተሰበሰበው የኤነርጂ ሽያጭ ገቢ ካለፈው አመት ጋር ሲነጻጸር 22 በመቶ ጭማሪ እንዳለ ዋና ስራ አስፈጻሚው ተናግሯል በአጠቃላይ ከተሰበሰበው 35 ቢሊዮን ብር ገቢ ውስጥ ለኢትዮጵያ ኤሌክትሪክ ኃይል 14 ቢሊዮን ብር የኃይል ግዢ ክፍያ መፈጸሙን አቶ ሽፈራው ገልጸዋል ከአዲስ ኤሌክትሪክ መስመር ማስቀጠያ 7.9 ቢሊዮን ብርና ካሮጌ ንብረት ሽያጭ 240 ሚሊዮን ብር መሰብሰቡን አክለዋል በተናቀቀው በ2015 ዓ.ም የዲሲፕሊን ችግር በታየባቸው 1060 ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መውሰዱን አቶ ሽፈራው ገልጸዋል በተጨማሪም ለ288 ሰራተኞች የጽሑፍ ማስጠንቀቂያ ለ719 ሰራተኞች ገንዘብ ቅጣት 39 ሰራተኞች ስንብት እንዲሁም 9 ሰራተኞች ከቦታቸው ተነስተዋል ተብሏል በበጀት አመቱ ለ1968 ዜጎች ቋሚና ጊዜያዊ የስራ እድል መፍጠር መቻሉን በተጀመረው የ2016 በጀት ዓመት ከኤሌክትሪክ ኃይል ሽያጭ 328 ቢሊዮን ብር ከልዩ ልዩ ገቢዎች ማለትም ከማያገለግሉ እቃዎች ሽያጭ 260 ሚሊዮን ብር ከአዲስ ኃይል አገልግሎት ማስቀጠያ 11.9 ቢሊዮን ብር ለመሰብሰብ መታቀዱን ገልጸዋል በአጠቃላይ በበጀት አመቱ 45 ቢሊዮን ብር ለመሰብሰብ ለመሰብሰብና 600 ሺህ አዳዲስ ደንበኞችን ኤሌክትሪክ ተጠቃሚ ለማድረግ እቅድ መያዙን አቶ ሽፈራው ተናግረዋል